የአመቱ የመጨረሻ የመቶ ቀን እቅድ አፈጻጸም በዚሁም ላይ የ2017 ዋና ዋና ግቦችን እንዲሁ እንደ አቅጣጫ ለማየት ተሞክሯል። የ2016ን ዋና ዋና የማክሮ አፈጻጸም እንደ ዓለምም እንደ አፍሪካም እንደ ጎረቤቶችም ካሉ አፈጻጸሞች ጋራ ለማየት ጥረት ተደርጓል። ከኢኮኖሚ እድገት አኳያ ባለፉት 10 ወራት አሁን 11ኛ ወርም እየተጠናቀቀ ነው። በእነዚህ ወራት በዋና ዋና የኢኮኖሚ እድገት ምንጮች አፈጻጸም ስንመለከት ከአምናው ተመሳሳይ ወቅት አኳያ ከፍተኛ ጭማሪ የታየበት በግብርናው ለምሳሌ ግብርና ትልቁ የኢኮኖሚ ኮንትሪቢዩተር ነው ወይም የጂዲፒ ድርሻው በጣም ትልቅ ተጽዕኖ ያለው ነው። ከዛ አኳያ በተለይ በሰብል ምርቶች ትልቅ እሴት ያላቸው እንደ ስንዴ ያሉ እንደ ሩዝ ያሉ የቅባት እህሎችን ጨምሮ የተሻለ አፈጻጸም የታየበት በመሆኑ ግብርና ለኢኮኖሚ እድገቱ ለጂዲፒ እድገቱ በዚህ ዓመት ለታቀደው መሳካት የሚያስችል አዝማሚያ እንዳለው የሚያሳይ መሆኑ ተገምግሟል። በኢንዱስትሪውም ውስጥ ስናይ አምራች ኢንዱስትሪ በተለይ በኢትዮጵያ ታምርት ንቅናቄ በተሰሩ ስራዎች የማምረት አቅም አጠቃቀም የተሻለ እንደነበረ ማየት ተችሏል። ቆሞ የነበሩ ፋብሪካዎች ወደ ስራ የገቡበት እንደዚሁም ግብአት የሚሆን ከኃይል አቅርቦት ጀምሮ የፋይናንስ አቅርቦት እና ሌሎች ግብአቶች በአምራች ኢንዱስትሪውም የተሻለ ስለነበር ከአምና ተመሳሳይ ወቅት ሲወዳደር እንግዲህ አምራች ኢንዱስትሪውም ለእድገቱ የሚፈለገውን ድርሻ እንደሚወጣ ማየት ችለናል። ከኮንስትራክሽን ዘርፉንም ስናይ የሲሚንቶ ምርት ከአንድ ሚሊዮን ቶን በላይ ተጨማሪ ምርት የተመረተበት ነው ከአምናው ሲወዳደር ማለት ነው። ይሄ በኮንስትራክሽን ዘርፉም ያለውን በተለይ ለጂዲፒ ያለው ድርሻ ትልቅ እንደመሆኑ ኮንስትራክሽን ዘርፉም የራሱ ሚና አለው ማለት ነው። ሌሎም የአገልግሎት ዘርፉንም ስንመለከት በትራንስፖርት ስናይ በጣም ትልቅ በተለይ የኢትዮጵያ አየር መንገድ የቱሪዝም ዘርፉ የንግድ የውጭና የገቢ ንግድም እንደዚሁ ጅምላና ችርቻሮ የተሻለ አፈጻጸም ነበራቸው። ስለዚህ ከእድገት አኳያ በዚህ ዓመት ከአምና የተሻሉ አዝማሚያዎች እንዳሉ ያሳያል። ሌሎቹን ዘርፎችም ስንመለከት የውጭ ቀጥተኛ ኢንቨስትመንትም ከአምና ከ14% በላይ ተጨማሪ የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ኤክስፖርትን ስንመለከት የ11 ወሩን ስናይ የ10 ወሩ ኦፍኮርስ ተቀራራቢ ነው ከአምና 10 ወር ከነበረበት። የ11 ወሩን ደግሞ በቅርብ የመጣ መረጃ እንደሚያሳየው ከአምናው እንደውም በ2% ተጨማሪ አፈጻጸም እንዳለው ያሳያል። በቡና ብቻ ኦልሬዲ 1.2 ቢሊዮን ዶላር አካባቢ ማሳካት ተችሏል ማለት ነው። ከዛ ውጪ ያሉ አፈጻጸሞች በፋይናንስ ኢንዱስትሪው በብድር አቅርቦት በተለይ የአገልግሎት የአምራች ኢንዱስትሪውን ፋይናንስ ከማድረግ አኳያ የብድር መጠን በቀነሰበት ዓመት ራሱ የግብርናንና አምራች ኢንዱስትሪን የተሻለ ፋይናንስ ማድረግ ተችሏል። የግል ባንኮችን ጨምሮ ለእነዚህ ዘርፎች የሰጡት ብድር የተሻለ ነው የነበረው ማለት ነው። የዋጋ ንረትንም ስንመለከት አጠቃላይ የዓለም ታዳጊ ሀገራት አማካይን ስንመለከት እኛ በጣም በተሻለ ሁኔታ ላይ ይገኛል። ግን አሁንም ቢሆን የምግብ ዋጋ ንረት በዓለም አቀፍ ደረጃም በከፍተኛ ሁኔታ እየጨመረ ያለበት በሀገራችንም ትልቅ ቻሌንጅ እንደሆነ በደንብ ተይዞ እየተሰራ ያለ በርካታ ስራዎች መሰራታቸውም በተለይ በስድስት ወሩ በክቡር ጠቅላይ ሚኒስትር የዋጋ ንረትን ለማረጋጋት የተሰጡ አቅጣጫዎች የተሻለ መፈጸማቸውን ማየት ተችሏል። ገቢ የተሻለ አፈጻጸም ነበረ ከአምናም ሲወዳደር ከዘንድሮ ከእቅዱም ወደ 98% አካባቢ ማሳካት ተችሏል ማለት ነው። እንግዲህ በዋና ዋና በምንላቸው የማክሮ ጉዳዮች ላይ የተሻለ የኢኮኖሚ አፈጻጸም እንደነበረ ተገምግሟል ማለት ነው።